ዛሬ በስኬት ስማቸው የተነሳ በዚህ ሁኔታ እንድናመሰግናቸው እንድናከብራቸው ለሰሩት ሥራ ዕውቅና እንድንሰጥ የተመረጡ ተቋማት ያስመረጣቸው ዋነኛ ጉዳይ በሀገር ደረጃ ባላቸው ስኬት ሳይሆን በአህጉር ደረጃ ባላቸው የመወዳደር አቅምና ያስገኙት ውጤት ነው። ሁላችሁም እንደምታውቁት ስኬት አዳጊ ነው። ስኬት አላቂ አይደለም። ስኬት ከአንደኛው ማይልስቶን ወደሚቀጥለው ማይልስቶን ባዳዲስ ትልምና እቅድ ባዳዲስ ፍላጎት በየጊዜው የሚያድግ እንጂ የሚቆም አይደለም። ማይልስቶን የሚለው ሐሳብ ራሱ የመጣው በየመንገዱ ከጅምሩ እስከ ፍጻሜው ስንጓዝ የደረስንበትን ማይሌጅ ወይም ኪሎ ሜትር የሚያሳዩ ድንጋዮችን ታሳቢ ያደረገ ነው ማይልስቶን ማለት። ከዚህ አዳማ ስንሄድ 70 ኪሎ ሜትር ከሆነ በየአምስት ኪሎ ሜትሩ 5 10 15 እንደደረስን የሚያመለክቱ ድንጋዮች መጨረሻችንን ሳይሆን ከጅማሪያችን ምን ያክል እንደተጓዝንና ምን ያክል እንደቀረን የሚያመለክቱ ናቸው። ዛሬ የምንሸልማቸው ተቋማት ከጅምሩ አሁን በደረሱበት ማይልስቶን ያሳኩትን ነገር ዕውቅና ለመስጠት እንጂ ጨርሰዋል ለማለት አይደለም። አምስቱም ተቋማት በሀገር ደረጃ ከሪፎርም በኋላ ባመጧቸው ውጤቶች ብቻ ሳይሆን በአህጉር ደረጃ ስም ለማስጠራት ለመወዳደር የሚያስችል ብቃት ስለፈጠሩ ነው። ይህ ሲባል ሌሎች ተቋማት በዚህ ደረጃ ለውድድር ብናበቃቸው ለሽልማት አይበቁም ማለት አይደለም። በከተማ፣ በኢንዱስትሪ፣ በጤና፣ በትምህርት፣ በብዙ ሴክተሮች በጣም አስደናቂ ስራ እየሰሩ ያሉ ወንድና ሴት ኢትዮጵያውያን አሉ። እነዚህን ሁሉ በሚቀጥለው ማይልስቶን በበቃ መዘና መሸለም እንድንችል ሁላችንም እነዚህን ተቋማት እንዳራያ ወስደን የነሱን ጥንካሬ እኛ ጥንካሬ አድርገን ከነሱ ድካም እኛ ልቀን ተሻሽለን መጓዝ እንድንችል ዛሬ በሀገር ደረጃ አምስቱን ተቋማት ከፍ ባለ ሁኔታ የኢትዮጵያ መንግስት ዕውቅና ሰጥቷል። ተቋማቱ እንኳን ደስ ያላችሁ። የምትተኙበት የምትዝናኑበት ጨረስን አሸነፍን የምትሉበት ሳይሆን ለአዲስ ትግል የምትዘጋጁበት እንደሚሆን ተስፋ አደርጋለሁ።